عاوزين بابا የአብስራ ገዛኝን እጅግ በጣም እናመሰግናለን የመጀመሪያው ዙር እንግዲህ የመጨረሻ አቅራቢያችን ነበር የተወከለው በኤልኤም 6 ነው እንደተመለከታችሁት የክብር ዶክተር ጥላውን ገሰሰን የዘንባባ ማርነሽ የተሰኘውን ስራ ከኮከብ ባንድ ጋር አቅርቦልናል እንዴት አይታችሁታል የተወከለው በኤልኤም 6 ነው 82 እናንተ ስለሆነ ያለምንም ገደብ ድምጻችሁን እየሰጣችሁ አብራችሁን ቆይታ አድርጉ መልካም እድል እንዲሆን ለመኛለሁኝ ወደ ዳኞች ነጥብና አስተያየት እናልፋለን የአብስራ እንኳን አደረሰ እንዴት ቆንጆ ነው ቆንጆ ነው በጣም አንድ ያደነቅኩት ነገር በራስህ ሙዚቃውን በገባ ልክ በተረዳው መንገድ የተጫወትክበትን መንገድ ወድጄዋለሁ ምንድነው የራስህን ድምጽ ሰምቻለሁ አሁን ይሄ ጋሼ ጥላሁንን ለማስመሰል የሄድክበት ነገር የለም የራስህ ድምጽ መሆኑ በጣም ቆንጆ ነው ግን የራስ ድምጽ ሆኖም የሰማነው ጆሮአችን የተቃኝበት አለ አይደል እሱን መተካከል ባይደርስም እንኳን ደግሞ የሆነ ነገር ቢሆን ፈልግ ነበር ለምሳሌ ሙዚቃን ስትረዳ ሙዚቃ አንዳንዴ ህግ አለው አንዳንዴ ደግሞ ህግንም ራስ እኮ ሊጥስ ይችላል ለምሳሌ ይሄ አሁን ኳንታይዝድ የሆነ አዘፋፈን አይፈልግም ለምሳሌ አዝማቹ ላይ የዘንባባ ማነሽ አለን ታይትና አንተ እያንዳንዱ ላይ ግን ሙዚቃውን ስትሰማው ግን የሆነ ፍሪ ሳይዝ በሚመስል ያጫውት ስልት ውስጥ ነው ጋሼ ጥላውን ፍስስ አርጎ ሲጫወት የነበረ አንተ ግን ይሄ ሚለው አባባል ራሱ ኢፌክት ነው የሚመስለው ገባ እና ሙዚቃውን የተረዳህበት መንገድ ሊሆን ይችላል ስለዚህ በጣም መስማት አለብሽ ከመጫወት በፊት ሙዚቃ ስማ አዳምጥ እሺ አንደኛው ነገር እሱ ነው የወደድኩት ከድምጽ ውስጥ ደግሞ በግሮሮህ የምትጫወተው ፓርት አለ እንደገና ያፍንጫ ድምጽ አለ አዝማቹ ላይ አብዛኛውን ቦታ ወደ አፍንጫ ተወስድና ትጫወታለ እሱ ያኛውን አይበልጠው ይበልጠው የግሮሮ ድምጽ ነው ለምሳሌ ከብሪጁ በኋላ ያለው የሚለው ፓርት ላይ ከዚህ ታስለቅቅና ወደ ጉሮሮ ስትወስድ ቆንጆ የሆነ ቶን ቀለሙ ደስ ይላል ዛጋ እሺ ለይና የትኛውን ሙዚቃ ብጫወት ብለህ ለወደፊት ስትመርጥ አሁን ምነግርህ ይረዳሃል ማለት ነው የጉሮሮ ሙዚቀኞች አሉ አሁን ምላህን ያፍንጫ ሶ የትኛውን ብጫወት ያምራል የሚለው ብታደርግ ጥሩ ነው ለራስህ ግን ምነግርህ የራስህ ሙዚቃ ራሱ በደንብ ካሁኑኑ ዲግ ብታረቅ ቆንጆ ነው የራስህ የሆነ ቀለም አለ እሺ በጣም በርታ 9600 ያብስራ እንዴት ነህ እንኳን አደረሰ እንኳን ደህና መጣ አደከምኩ በሰላምታ እሺ ከምርጫ ስነሳ በጣም ቆንጆ ምርጫ ነው የመረጥከው በጣም ቆንጆ ምርጫ ነው አቀራረብህም በጣም ቆንጆ በጣም ጥሩ ነገሩ ምን መሰለ ሁልጊዜም እንደምንለው በራስ ድምጽ ማዜም በቃ ይሄ ማንንም ድምጻዊ ሊያደርገው የሚገባ ነገር ነው አንተ ያብስራነ ያብስራን ነው መሆን የምትችለው ጋሽ ጥላውንን ጋሽ መሐሙድን ወይም ሌላ ሰው መሆን አትችልምም የለብህም ስለዚህ ይሄ በጣም ትልቅ ኳሊቲ ነው እየሰማን የነበረው ያብስራን ድምጽ ነው ኦሪጅናል ዘፈኑን ለማስመሰል የሞከርከው ምንም ነገር የለም ይሄ ሁልጊዜም ይበርታ ይዳብር አደረሃ ወደ ኋላ እንዳትመለስ በጣም የቆንጆ ድምጽ ባለቤት ነህ በተፈጥሮ ያለ የድምጽ ከለር በጣም ያምራል እዚህ ሙዚቃ ላይ በጣም አትክሮቴን ስቦት የነበረውና በጣም ሳደንቅ የነበረው ነገር ዳይናሚክስ ነው ዳይናሚክስ ላይ በጣም ኤክሰለንት የሆነ አጣቃቀም ነበር ስትጠቀም የነበረው ይሄ እንዳለ ሆኖ ትንሽ ቅር ያሉኝ ቦታዎች አሉ ከዳይናሚክስ ጋር የተያያዘ ነግራለሁኝ እሱን ሬንጅ ታች ድረስ እስከላይ ያለው በጣም ጥሩ ነው በዛ ላይ እያንዳንዱ አንኪ በደንብ እየተረገጠች በደንብ እየተሰማ ነው ስትጫወት የነበረው ኤክስፕሬሽኑ ያው ዳይናሚክሱን ስትጠቀም ኤክስፕረስ ለማድረግ በጣም ይረዳ ስለነበረ ስታረግ የነበረው ኤክስፕረስ ለማድረግ ስታረግ የነበረው ነገር በጣም ቆንጆ ነው በደንብ የሚሰማ ነገር ነው ኤክስፕሬሽኑ ቆንጆ ነው ከዳይናሚክስ ጋር የተያያዘ ያልኩህ ነገር ምንድን ነው አሁን ይህንን ሙዚቃ አሬንጅመንቱን ስትሰማው
በጣም أم غلبة تانية arrangement هنا على لا effect راسو على بات بوتالي بات أم groovy نو باندو بات أم loud نو منا منادن الزعم أنت soft نبر كنا كنا سو باندو كباندو غلبة بلا أي مهون سينور بب عندنا كذي بات أم dynamic سون soft تمار رجنا غير توسدنا توات نبر ما تسمى بات بوتان نبر سلزي balance أدركو لك هون إنترون بلا وسط جواي اللو بوتا جناسي جمر اللو بوتا سوفت سيون بس تام هو بيتار لو بقى قلب سر كارجونه مي جمر هو بعد له كذا يموك أي يموك أسهل يعني أنت كتلا أنت مودك كفتام هيدا له بنا هي إفكت على بيت بوتا توت أهنا بره سوغا سلزي سنم ما استوالي فلك ما استوالي نور سوغا ست زفن مالتنا سلزي ديناميكسون هو اللي سوفت ما راك بتشاسه هون يا arrangementون سميتها كتلوهم هيد كيف سيل أبرو كيف زك سيل أبرو زك عينات نجار ما لفنا ده سميتو جن كونجونو أردا ده كونجونو عند زينة زي ما أчин يا ما زي ما حساب كله ويف اللعوت كله ويدا مو عند زينة زي ما نوني ميجا باين كالك دمسهن بتأم بيا ما كلاس كلاس أي مرة كلاس لس أرجوه مسفن ويم سرك رك يا مالت بقعتون بترينين كيف مرك ያስፈል ለጋለ አሁን አንተ ሞር ከተከተ ያሉ አይነት የዜማ አዛዛያ ማይነት ነው የተጫወትከው አንድ አንድ ጊዜ ደግሞ ስንቀይር ከነበረው ላይ ውበት ሊቀንስ ይችላል እና ቀላጺዎቹ አሁን በቃ መቅረት የሌለባቸው በትክክል የዜማው ነፍስ የሆኑ ቀላጺዎች አሉና እነሱን ሞር ወደ ከተከተ አይነት አዛዛያም ስትወስዳቸው ትንሽ ውበት የሚቀንስ ነገር አለው በጣም አልፎ አልፎ عندو كابيتش يمتوطعو نغرا لك هكين يتبت عمال فافون بما يربش من قد السون بيهون مستكاكر سلم ميشي لي تاسب بات كزاو تشي قد بات عم فوكس مارا قال لبه كورت كورت عطاررك فسسي بال فلو ينورو بات عم تاسا تراتشو على فريزين غوچون النا السو كزيو تشي قد بات عم ميوزيكال نيچر نيال موزيكا رداد بات عم عارفنو فيلينغ هستاو قال بات عم عارفنو present بات عم يامرال بزو نغرو كونجونو النزين تكاكر نغروش استكاكره በጣም ረጅም ርቀት መተል ይመስለኛልና እኔ ጋር ለነጥብ 9850 ነው። ያብስራ እንኳን ደህና መጣ እንኳን አደረሰ ቆንጆ ዘፈን የመረጥከው ብዙ ነገር ስለተባለ ብዙ መጨመረው ነገር የለኝም ጥሞናህ በጣም ቆንጆ ነው በራስ መተማመንህ በጣም ደስ ይላል ምርጫው በራሱ ቆንጆ ነው ግን ያንተን ድምጽ ከዚህ በላይ መግለጽ የሚችል ብዙ ምርጫ ሚኖር ይመስለኛል ከዚህ ውጪና እሱን በደንብ ፈትሽ ለሌላ ጊዜ በጣም ላንተ የተስማማ ምርጫ ከዚህ የበለጠ ለማግኘት መሞከር ያለብኝ ይመስለኛል ብዙ ነገር ስለተባለ ምን ለው ነገር የለም ከዚህ ሌላ 9800 እሺ ዳኞቹን እናመሰግናለን